ወንድሞቼ ሆይ በዚያን ዘመን በአንገቱ ጥቁር ቀሚስ ያጠለቀ ቁራ ይከብራልና ተጠንቀቁ ቁራ የምላችሁ ቁራ አይደለም መንፈስ ቅዱስ ሳይድርባቸው ቀሲሳን የተሰኙ ወደ ቤተክርስቲያን የማይገሰግሱ ሰነፎችና ልግመኞች ከሰባተ እግዚአብሔር ወይም ከመሐሊት ይልቅ ዓለማዊ ግብርን የሚወዱ ባልንጀራቸውን የማይወዱ የዝሙት መንፈስን የሚከተሉ ሁለት ሚስቶችን የሚያገቡና ብዙ ሴቶችን የሚለምዱ በልባቸው ህግን የማያኖሩ ዓለማዊ ስራን የሚወዱ ለወንዱም ለሴቱም በሐሰት እየሰበኩ እንደ ልባቸው ፈቃድ የሚኖሩ ስለ ቅዱስ ስሜ ክብር የሚያገለግሉ ናቸው። ያን ጊዜ ጥበብና እውቀት እንደ ከንቱ ይቆጠራል፣ ጠቢባን እንደ ሰነፎች፣ ሰነፎችም እንደ ጠቢባን ይቆጠራሉና ያን ጊዜ መምህራን ያለቅሳሉ፣ ደንቆሮች ይከብራሉ፣ ሊቃውንት ይራባሉ፣ ከማስተዋል የራቁ ሰነፎች ይጠግባሉ። ወንድሞቼ ሆይ በዚያን ዘመን ውሃ ወደ ዳገት እንጂ ወደ ታች አይፈስምና ተጠንቀቁ። ውሃ የምላችሁ ውሃ አይደለም፣ የሰው ከንቱ ሐሳብ ነው እንጂ። በዚያን ዘመን ትንሹ ለታላቁ አይታዘዝም፣ ወንድም ወንድሙን ወገን ወገኑን ይጠላል፣ ስሙንም በንቀት ይጠራል፣ እርስ በርሳቸው ይነቃቀፋሉ፣ ይዘላለፋሉ። ያን ጊዜ የጎበዞች አለቆች ይበዛሉ፣ በኃይላቸው ታጅረው ይመካሉ፣ ሰውንም ከትውልድ መንደሩ አሳደው ወደ ውጭ ያስወጡታል። ያን ጊዜ በለስ በቅላና አበባ ታፈራለች፣ በለስ የተባለችም በለስ አይደለችም እስራኤል ናት እንጂ። ያን ጊዜ እስራኤል ወደ ላይ ከፍ ከፍ ትላለች፣ በጠላቶቿም ላይ ትሰለጥናለች። የሚጠሏትን ሁሉ ድል ትነሳ ዘንድ በምድር እጅግ አብዝታ ትሰለጥናለች፣ ከፍ ከፍም ትላለች። በለስ ከተባለች እስራኤል የተነሳ የመምጫዬ ቀን እንደቀረበ ወቁ። ወንድሞቼ ሆይ በዚያን ዘመን በትእዛዜ የማይመላለሱ ፀሐይና ጨረቃ ከዋክብትም ይነሳሉ። ፀሐይ የሚምላችሁ ፀሐይ አይደለም፣ ሕጌን የማይከተሉ እኔንም የማይታመኑ እኔ ልሾም እኔ በልጥ እኔ ሁሉን ልያዝ የሚሉ በልባቸው ግን ለድሃውና ለችግረኛው በጎ ሕሊና የሌላቸው ሐሰተኞች መሪዎች ናቸው። ነገር ግን የምሾም የማከብር ልገድል ላድን የምችል የማዋርድ ከፍ የማደርግ እኔ እግዚአብሔር አምላክ ብቻ እንደሆንኩ አያስተውሉምና ተጠንቀቁ። ዳግመኛ ጨረቃ የተሰኙ ለስልጣን እኔ የሚሉ ናቸው። ነገር ግን በላይ በሰማይ በታች በምድር የምሽር የምሾም እኔ እግዚአብሔር ብቻ ነኝ፣ ከእኔም በቀር ሌላ አምላክ የለም። ሶስተኛም ከዋክብት የተሰኙ ከዋክብት አይደሉም፣ የተሾመውን እስከሚሽሩ የተሻረውን እስከሚሾሙ ቀንና ሌሊት የማያንቀላፉ ሰዎች ናቸው። አንዱን ይወዳሉ አንዱን ይጠላሉና በኃይላቸውና በብልሃታቸው እንጂ እምነታቸውን በእኔ አላደረጉምና እኔም ምድርንና ሰማይን የፈጠርኩ እግዚአብሔር መርጠው የሾሙት መሪያቸው በረሃብ የሚገርፋቸው እያዋረደ ጥሪታቸውና ገንዘባቸውን ነጥቆ ከሚኖሩበት ቀያቸውን እንዲያሳድዳቸው አደርጋለሁ። ያን ጊዜ ለሰው ሰፊቱ ምድር ትጠበዋለች፣ በመንደሩ መኖሪያ በሀገሩም ማረፊያ ያጣል። ወንድሞቼ ሆይ በዚያን ዘመን ሰዎች የሰውን ሥጋ ለመብላት እስኪመኙ እንደ ከብቶችን በጥርሳቸው ሳረን እስከሚግጡ ድረስ በምድር ላይ ጽኑ ረሃብና የማይነጥፍ የበሽታ ቸነፈር ይሆናል። ሀገሮቻቸውም ይደመሰሳሉ፣ ምድሩ ሁሉ ተቃጥሎ ሰውና እንስሳትም ሁሉ ያልቃሉ። ሕጌንና ሥርዓቴንም አጥፍተው ቅዱሱ ሥጋዬን ክቡሩ ደሜን አቃለው ንጹሐን ላልሆኑ ሰዎችና ሥርዓተ ማኅበርንና ምስጢረ ቁርባንን ሳያውቁ ሊሰማው ሊያይ ለማይገባው ምስጢርንም ለማይጠብቅ ሰው ገልጠው ያሳያሉ ይነግራሉና። ወንድሞቼ ሆይ በዚያን ዘመን ሰው ክቡር ፍጡር ሲሆን አላስተዋለም። እንደ እንስሳት መሰላቸው የተባለው የመጽሐፉ ቃል ይፈጸም ዘንድ ሰው እንደ እንስሳ ይሆናል። ያን ጊዜ ሰው ሁሉ ለሥጋው የፍትወት ርኩሰትን በመሻት ልብሱን ትቶ እርቃኑን ይመላለሳል። ይለብሰው በተቀደደ የሚያጌጥ ይናገረው በተዋረደ የማያፈር ትውልድ ይነሳል። ስለ ጋብቻ የተነገረች የቀናች ሕገ ሥርዓትን ተላልፈው ዝምድናቸውን ችላ ብለው ከወዳጆቻቸውና ከዘመዶቻቸው ጋር ይጋባሉ፣ ይዋለዳሉ። ከመብልና ከመጠጥ ብዛት ከገሞራዊት ፍትወት ጽናት የተነሳም ሰዶማዊ ግብርን እየፈጸሙ ሰውነታቸውን ያረክሳሉ። ከአንዱ እግዚአብሔር አምላክ በቀር ሌላ አምላክ የለም። እነርሱ ግን ሌሎች አማልክት ያልሆኑትን ያመልካሉ፣ በገንዘባቸውም ይመካሉ። ስለዚህም በረሃብና በምንዳቤ በሰይፍ ጦርም ትንሹንም ትልቁንም ይጨርሳቸው ዘንድ ጽኑና ጨካኝ መሪን አስነሳባቸዋለሁ። ወደ እኔ ለመለመንና ለመማፀን ወደ ቤተ ክርስቲያን የማይገሰግሱ ከማያውቁት ጋር እየተመላለሱ ሕጌንና ሥርዓቴን የሚያቃልሉ እምኩነኔ ሞት የሚድኑ የሚመስላቸው ቀሳውስትና ዲያቆናት፣ መነኮሳትም፣ ሴቶችና ወንዶች፣ ሕፃናት ልጆች፣ ክርስቲያንም ሁሉ በቸነፈር የመቅሰፍት በሽታ ያልቃሉ። ከዚህ ሁሉ መከራ ባድናቸውም የአመፃ ሥራን ከልባቸው እጅግ ያበዛሉ።
ባልንጀራቸውን እና ወንድሞቻቸውን ይንቃሉ ወደ እኔ የማይመለሱ ዳግመኛም ሰው አልቆ መገነጃ እስኪጠፋ ድረስ ከብቶች የሚያሰማራቸው የሚንቀሳቀስም ሁሉ እስከሚታጣ ድረስ በየቀኑና በየጊዜው ልዩ ልዩ ስቃይና ልዩ ልዩ ጭንቅ ያለበትን የእልቂት መክሰፍትን ማመጣባቸዋለሁ ከዚህ በኋላ እንኳን ሰዎች በንስሐ አይመለሱም እኔም ማአቴን ከነርሱ አልመለስም ወንድሞቼ ሆይ በዚያን ዘመን አዝመራቸው በደረሰ ጊዜ አዝመራቸውን የሚበላና አንበጣንና ተምችን ልክባቸዋለሁ በየመንደራቸው ምጥልና ሽብር ይሆናል ሰው ይረክሳል ቤት ይወደዳል ብር ይረክሳል ዋጋ ሁሉ ይወደዳል ወደ ምስራቅና ምዕራብ ወደ ሰሜንና ወደ ደቡብ የሚመላለሱ ነጋዴዎች ይገታሉ ቢገኝም በውድ ዋጋ እንጂ ሰው እንደ ፈቃዱ ገዝቶ ይለብስ ዘንድ አይቻለውም የሚለበስ ይታጣልና ጌታ አሳዳሪ ሴት ወንድ እንስሳትም ሁሉ ያልቃል እጣንና ዘቢብ መብራትም አይገኝም በገዳምና በገጠር ያሉ አብያተ ክርስቲያናት ከካህናት መታጣት የተነሳ ይዘጋሉ ከእኔ ያልተላኩ በእነርሱ ላይ ይሰለጥናሉ ያን ጊዜ ካህናት ይታጣሉ ቡራኬ ይርቃል ጥቂቶች ሄደን እንሳለመው ዘንድ ከመቃብሩም የበረከት ተስፋ እናገኝ ዘንድ የካህን መቃብር ወዴት ነው ይላሉ ወደ ቤተ ክርስቲያን ሄደው በረከትን ይቀበሉ ዘንድ መቃብሩን ይሳለማሉ ያን ጊዜ ጸጋ እግዚአብሔርን በመታመን ከልቡናው ተግቶ የሚያገለግለኝ ጥቂት ነውና በእነዚያ ወራትም ምድር ከፈጣሪው እግዚአብሔር ቁጣ የተነሳ ትራቆታለች ጠለ በረከትም ይታጣል ስብሐተ ማሊትና ቅዳሴ ይታጉላል መዓዛ ማጠንትም አይሸትም መስዋዕትም አይቀርብም ቅዱሳት መጻሕፍትም ዝም ይላሉ የትርጓሜ ድምፃቸውም አይሰማም ከበሮና የጸናጽል የታላቁ መለከትም ድምፅ አይደመጥም በክህነትም አገልግሎት የሚያገለግሉ እውነተኞች ካህናትም የሉምና ያን ጊዜም ህዝቡም ተሰብስበው በረከትን ለመቀበል ወደ ካህናት መቃብርም ሄደው በረከቱን ይቀበሉ ዘንድ ይሰግዳሉ ያን ጊዜም ምድር በኃጢአትና በአሕዛዊ ግብር ትቀጣለች የሚፈጇቸው ተክሏዎችንና ነዳፊ ነዘሮችን ነብርንና ጅብን ልክባቸዋለሁ ስለዚህም የወጣ በጤና አይገባም የሄደን በሰላም አይመለስም ከእናታቸው ላንቃ ጫጩቶቿን የሚነጥቅ ሲላ አሞራን ልክባቸዋለሁ አሞራ የምለው ፈውስ የሌለው የወረርሽኝ በሽታና አልቂት ነው እንጂ አሞራ ማለትስ አይደለም ወንድሞች ሆይ በዚያን ዘመን የሁላቸው አሕዛብ ፍጻሜያቸው ምድር በአንዲት ዕለት ብቻ ትናወጣለች ከወደ ምስራቅም ታላቅ አውሎ ነፋስም ይመጣል ቤቶቻቸውን ሁሉ ያፈርሳል የሁሉን ሰዎች ኑሮ በአንድ በአንድ ይደመስሳል የክረምት ጭጋግም በስተ ምዕራብ ይመጣል ፀሐይም በጉም ተጋርዶ ይጨልማል ኃይሉም ይደክማል ብርሃኑም እስከ ሰባት ቀናት ሰባት ሌሊት ድረስ ይጠፋል ያን ጊዜ የመብረቅም ኃይልም መጥቶ ምድርን ይመታታል ምድርም አቤቱ እኔ ምን አደረግኩ ትላለች ልጆችሽ ስለበደሉኝ ፈንታ ነው ምልክትም ይሆን ዘንድ የዱር ዛፎችን ሁሉ አጠፋው በክንፉ ሰብስቦ በአንድ ሰዓት ብዙ ሰዎችን የሚያጠፋ ንስርም ልክባቸዋለሁ ወንድሞች ሆይ በዚያ ዘመን ከ500,408 በጎች መካከል እንኳ ምንም ምን የሰቡ በጎች አይገኙም በጎች የምላችሁም ክርስቲያንን ነው እንጂ በጎችን አይደለም ከጥቂቶች በቀር ከነርሱ መሃል ጻድቃን አይገኙምና ቅዱስ ስሜን እየጠሩ በሐሰት የበደሉ የክርስትናን ሥራ ሳይሰሩ ክብሬን ችላ ያሉ የመሪዎችና የባለሥልጣናት መጥፊያቸው ይመጣልና በሰንሰለት አስራቸዋለሁ ሞትንም እፈተዋለሁና ተጠንቀቁ በዚያን ዘመን ሸሽቶ የሚያመልጥ የለም ቀኒቱ በምትደርስ ጊዜ ኃይላቸው አያድናቸውምና ባህር ውስጥ እንደሰጠመው ፈርዖን ይሆናሉና ስለ ክፉ ሥራቸውም እስከ 16 ቀን ድረስ በጦር ተወግተው ያልቃሉ ይህ ሁሉ የጌታ መምጣቱ እንደቀረበ ዓለምም እንድትጠፋ ምልክቱ ነው ለሚመጣው ጥፋት ምልክት የሚሆን ዥረታም ኮከብ በኋላዋ ላይ ይገለጣል ጌታችንም አስቀድሞ በደብረ ዘይት እንደተናገረ ያን ጊዜ በየሀገሩ ሽብርና ጭንቀት ይሆናል ከመከራው ብዛት የተነሳ ሰላም እንደ ሳር ትቀጥናለች ፍቅርም ውሃን እንደ አጣ ተክል ትጠወልጋለች ሹማሽከሩ ከሰሪ ካሰሪው ባለሥልጣን ከባለሥልጣን አወዳሽ ከቀዳሽ ዲያቆኑ ከካህኑ ጳጳሱም ከሊቁና ከመንጋው ግንበኛው ከአናጺው ልጅም ከሽማግሌው ዕውቀትም ከአዋቂው ጥበብም ከጥበበኛው ይጠጋሉ እንጂ አይቀርቡም በዚያን ዘመንም ከሰዎች ፍትወት መብዛት የተነሳ ምድር ትርዳለችና በላይዋም የሚያነዳት በረዶና አንበጣ ኩብኩባና የእሳት ዲን አመድም ይወርድባታልና የደረሰውን አዝመራ የሚያጠፋም የቁጣ ነፋስም ይዘንብባታልና ተጠንቀቁ ንስሐ ገብታችሁ እያለቀሳችሁ ኑሩ ነገር ግን ይህንን ቃሌን መስማትን ሰምተው የማያስተውሉ የመጨረሻይቱ ዕለት እንደቀረበች በመጽሐፍት ውስጥ የተጻፈውን ምልክት የሚሆን ጥፋትን ሁሉ ማየትን አይተው የማይመለከቱ አሉ
ያን ጊዜ መሐሰተኞች መምህራን በስሜ ይመጣሉ ብዙ ድንቅ ተአምራትንም ያደርጋሉ ከነጣቂ ድንቅ ስራቸው የተነሳም ብዙዎችን ከቀናች የመጀመሪያይቱ ሃይማኖታቸው ሰበብ ያወጣቸዋል በልባምና በልጓም ጉንጫቸውን እንደሚመልሷቸውን ሰዓት በላያቸው ተቀምጠው ይጋልቧቸዋል ጌታ እንዲህ ብሎኛል በሚል ያታልሏቸዋል ያን ጊዜም በየሀገሩ በየጊዜውም እኔ ኢየሱስ ነኝ የሚሉ ብዙዎች አስተኞች መምህራን በስም ይመጣሉ ጩኸታቸውን አምነው የሚከተሏቸው ብዙዎችን ያስታሉ በዚያን ዘመንም የጦርነት ድምጽ ይበዛልና ጠባዩ ልዩ ስቃዩም ልዩ ልዩ የሆነ የእልቂት ነገር ተሰማላችሁ ትውልድን የሚያጠፋ የመቅሰፍተ ደዌ ነገርንም ታያላችሁ ይህም ሁሉ ይደረግ ዘንድ ግድ አለውና አውቃችሁ አስተውሉ ተጠንቀቁ ነገር ግን በዚህ ሁሉ ብቻ የሚፈጸም አይደለም ህዝብ በህዝብ ላይ ይነሳል ወንድም በወገኑ ላይ ከእኔ ወገን ይሾም እያለ ስንዝር ሙሉ መንጫ ሾተል ይሸጉጥበታል አንዱም አንዱ በዚህ መለያየት ይሞታሉ ገዳዮቻቸውም አይታወቁም አንዱ የሚሸሽበት ስፍራ አጥቶ ይቀበዘበዛል ገዳይም በወንድሙ ሞት ይደሰታል እንዲህ ያለውን መገዳደልንም እውር ሞት ብለው ይጠሩታል